የስምጥ ሸለቆ ጌጥ የሚል ቅጽል ያለው የአብጃታ ሻላ ሐይቅ ብሔራዊ ፓርክ ስጋትና ተስፋ ላይ ባለድርሻ አካላት ጋር ምክክር አደረጉ። ከአዲስ አበባ 207 ኪሎ ሜትር ርቀት ላይ ያለው ከፊል በረሃማ የአባጃታ ሻላ ሐይቅ ፓርክ ከ887 በላይ ካሬ ኪሎ ሜትር ጠቅላላ የቆዳ ስፋት አለው። የኢትዮጵያን ዜና አገልግሎት ዘገባ ትዕግስት ንጉሴ እንደሚከተለው አዘጋጅተዋለች። በ1963 ዓ.ም የተመሰረተው አብጃታ ሻላ ብሔራዊ ፓርክ በበርካታ እጽዋት ዝርያዎች፣ ከ76 በላይ አጥቢ እንስሳት፣ ከ463 በላይ አዋፋት በኢትዮጵያ በጥልቀቱ ቀዳሚ የሆነውን ሻላን ጨምሮ 3 ሐይቆችን ያቀፈና ለአይን ሳቢ መልክዓ ምድር የታደለ ፓርክ ነው። ከኢትዮጵያ የአዋፋት ሀብት 63% የሚይዘው ፓርኩ በተለይም በውሃ ላይ የሚኖሩ ስደተኛ አዋፋት ማረፊያ ነው። ከአውሮፓ፣ ከኤስያ፣ ከአፍሪካ ሀገራት የሚመጡ ከ140 በላይ የአዋፋት ዝርያዎች ወደ አብጃታ ሻላ ብሔራዊ ፓርክ እንደሚመላለሱ መረጃዎች ያሳያሉ። ይህም ፓርኩን ከሌሎች ፓርኮች በተለየ ሐይቆቹን ከብዝሃ ሕይወት ጋር አጣምሮ የያዘ መሆኑ የስምጥ ሸለቆ ጌጥ ያሰኘዋል። ፓርኩ በብዝሃ ሕይወቱ በአብጃታ ሻላ ሐይቆችና በፍል ውሃው ለቱሪስት እምቅ ሀብት ቢኖረውም ዳሩ ፓርኩ የቱሪዝም መዳረሻ ለምቷል ለማለት አያስደፍርም። ሆኖም የስምጥ ሸለቆ ጌጥ በሰው ሰራሽ ችግሮች እየተፈተነ ስጋቶች ተጋርጠውበታል። ከተለያዩ የቱሪዝም ዘርፍ ተቋማት የተውጣጡ ባለድርሻ አካላት በአብጃታ ሻላ ብሔራዊ ፓርኩ ምልከት አድርገዋል። የፓርኩ ኃላፊ ባንኪቡ ደግሞ እንዳሉት በልቅ ግጦሽና በህገወጥ ሰፈራ ፓርኩ ተጽዕኖ ደርሶበታል። የአካባቢ ህብረተሰብ በማህበር ተደራጅቶ አካባቢውን እየጠበቀ ነው አለው፣ ደኑን እየጠበቀ ነው አለው። ሌላ አይነት ጉዳት እንዳይደርስ፣ ማዕድን ላይ ጉዳት እንዳይደርስ፣ አሸዋ እንዳይዘረፍ፣ ህገወጥ እንቅስቃሴዎች ቱሪስት ላይ ዘረፋ እንዳይካሄድ፣ ሌሎች ህገወጥ ሁኔታዎች እንዳይፈጠሩ በራሱ ከስካውቶች ጋር ፓርኩ ሰራተኞች ጋር ተቀናጅቶ እየሰራ ነው አለው። ስለዚህ የህብረተሰብ መጠቀም አለበት ከፓርኩ። ከዚህ በፊትም አደጋ ሲያደርስ የነበረው ተጠቃሚ ባለመሆኑና ባይተዋር በመሆኑ ነው። የልማትና ጥበቃ ስራዎችም ላይ እያሳተፍን አልነበረም በአግባቡ። ይሄንን ሁሉ አጥንተን ፕሮፖዛል አዘጋጅተን እንዲጠቀሙ እያደረገን ነው ያለ ነው። በዚህ በኩል ደግሞ የፊቄ ተራራ ይታያቸዋል። ፊቄ ተራራ ትልቁ የአጋዘን መንጋ በአንድ ቦታ ላይ በብዛት የምታገኙበት ቦታ ነው። ከዚህ በፊት በከፍተኛ ደረጃ አደን ሲካሄድበትና የዱር እንስሳቱ ሲጎዳ የነበረው ቦታ አሁን ደግሞ በህብረተሰቡ በወጣቱ እየተጠበቀ ያለ ሳይት ነው። በፓርኩ ከፍተኛ ስካውት የሆኑት አቶ ፈይሳ ጁዶ ከዚህ ቀደም በፓርኩ ጥበቃዎችና በፓርኩ ውስጥ ከሚኖሩ ዜጎች ጋር ግጭት ይፈጠር እንደነበረ ያወሳሉ። ከህብረተሰቡና ከፓርኩ መሀል ግጭት አለ ማለት ነው። ምክንያቱም ህብረተሰቡ እዚህ ውስጥ ስለሚኖሩ ሊኖሩ ሲሉ የሚያደርጉት ድርጊት ለእኛ ጥፋት ሆኖ ስለሚታይ እዚህ ላይ ቻሌንጅ አለ ማለት ነው። ግን ፓርኩ ከበፊቱ አሁን ለውጥ አለ፣ ብዙ ለውጦች እያየን ነው። ምክንያቱም የአካባቢ ልጆች ሚንስ እኔ ራሴ አሁን ከዚህ አካባቢ ነው የተቀጠርኩት፣ እንዳለ የፓርኩ ሰራተኛ የአካባቢ ልጆች ናቸው ማለት ነው። ይህ ማለት ህብረተሰቡ ከፓርኩ ተጠቃሚ ነው ማለት ነው። በተጨማሪ ደግሞ የተደራጁት ልጆች ስራ አጦች አሁን ያለ ነው። ይህ ቦታ ራሱ አካባቢው ስራ አጦች የተደራጁበት ቦታ ነው ማለት ነው። ይህ ልዩ ቦታ ራሱ ማለት ነው። የአካባቢው ሀገር ሽማግሌዎችና አባገዳዎች አባል አቶ ጉጂ ሙሳ በልጅነታቸው አካባቢው በደን የተሸፈነ እንደነበር አስታውሰው በሂደት እየተመናመነ መምጣቱን ይናገራሉ። በሌላ በኩል የአካባቢው ማህበረሰብ ግንዛቤ በመፍጠር ብሔራዊ ፓርኩን ጉዳት እንዳይደርስበት የማድረግ ስራዎች እየተሰሩ መሆኑን ገልጸዋል። እንደ እርሳቸው ገለጻ ህብረተሰቡ የባለቤትነት ስሜት እያሳደረ ፓርኩን መንከባከብ ጀምሯል። ድሮ እኛ በልጅነት ሆነን በምናውቅበት ዘመን አንድን ቱር ለማድረግ የሚመጣ መኪና ጎንበስ ብሌ ነው የምታየው፣ በደኑ ብዛት ማለት ነው። ጎንበስ ብሌ ነው የምታየው። ከዛ በኋላ የህብረተሰቡንም ባለቤትነትን አውቆ አለመጠበቁ ከማስረዳት አንጻር የተነሳ ሳይንከባከብ ትንሽ ቆይቷል። ቦታዎቹ ንክክ እንዳያደርግ ይሄን ፓርክና ህብረተሰቡ በጋራ ሆኖ ለመስራት ተስማምተናል። ይሄን እናደርጋለን ብንላል። በተረፈ ደግሞ ህብረተሰቡ ፓርኩን እየጠበቀ ከፓርኩ እንዲጠቀም የፓርኩ አለቃዋን ነው ነግሮናል። ስለዚህ ህዝቡ በአሁኑ ሰዓት ፓርኩን የኔ ነው ባይ ነው። የኔ ነው የሚል ነው እንጂ ፓርክን አይደለም እንደ ድሮ የሚል ሰው የለም። ሁሉም የአካባቢው ኗሪ ፓርኩን በመንከባከብ ኃላፊነቱን እንዲወጣ ጥሪ ቀርቧል።